ታዋቂው አርቲስት ጋር ድምጻዳ መሰረት በደጠ ጋር ዛሬኛ የመጣነው በልጆች መንደር ፕሮግራም እሷንና እናንተ ልጆቻችሁን ልናጫውት ልንጠይቅ ነው የመጣነው። እሺ አዎ። ለእናንተ ደግሞ መዝሙር ትዘምሩልኛላችሁ አይደል? ለትምህርት ቤት? አዎ። ወሽ በቃ ከእናታችሁ ጋር ደግሞ ስላስተዳደጉ አስረዳሷ ዛሬ ደግሞ ያሉት ልጆች እንዴት እንደሚያርጉ እንጫወታለን። እሺ እሺ። በጣም ጥሩ በጣም ጥሩ። እንግዲህ ውድ ተመልካቾቻችን ዛሬ ልጆች መንደርም ፕሮግራም የገናን በዓል ምክንያት በማድረግ እየተከታተላችሁት ያለው ከውድ አርቲስት ድምጻዊት መሰረት በለጠ ቤት እንገኛለን። እዚህ ደግሞ ውድለኞች ሆነን አባቷም መምህር የበለጠ እዚህ ተገኝተዋል። እሳቸውም እንግዲህ ፕሮግራማችንን በጸሎት ይጀምሩልናል። ጸሎት እናደርጋለን አይደለም? እሺ። ጸጋን የተመላሽ ክርስቶ ደስ ይበልሽ፣ ሁሉ እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ሁሉ ህዝብ ከዚያው በደረሰው ተሰተ ልጅነት ከእውቀቱ በማቶ ሌሊት የተሰራውን ማይሰራ እሺ፣ አባታችን እናመሰግናለን። እንግዲህ ተመልካቾቻችን በዛሬውን የገና በዓል ምክንያት በማድረግ በመላው ኢትዮጵያ ህዝበ ክርስቲያን በዓሉን ለምታከብሩ እንኳን አደረሳችሁ እንላለን። የልጆች ፕሮግራማችን እንግዲህ ጀምረናል። ፕሮግራማችንን የጀመርነው እኔ አባባ ጫካና ልጄ ለመሰረት በለጠ እንግዲህ ያው በገጠር ደንብ ዳቦ በአገልግል ይዘን ቆሎን በአገልግል ይዘን ነው የተገኘ ነው። በዓሉን ከእሷ ጋር ዛሬ እንግዲህ አብረን ነው የምናሳልፈው። አብራችሁን ትከታተላላችሁ። እሺ ቦሽ ወበዞቻ እዛም ልጆች እኮ እየተከታተሉ ቤታቸው ቁጭ ብለው ዛሬ ልጆች መንደር ፕሮግራም ነው መሰረት በለጠ ቤት ምን እየተደረገ ነው ብለው ይከታተላሉ። እናንተም ለልጆቹ መዝሙር ትዘምራላችሁ። መሰረትም ስለ ልጆቿ ታጫውተናለች። ስለ እሷም ማስተዳደግ የድሮ አስተዳደግና የአሁን አስተዳደግ እንዴት እንደሆነ አብራን ታጫውተናለች። እናንተም ቁጭ ብላችሁ ልጆች አትገፋፉ አትገፋፉ፣ በስነ ስርዓት ቁጭ በሉና ፕሮግራሙን ተከታተሉ። እሺ እሺ። መስዬ እንግዲህ እንኳን አደረሰሽ። አሁን ልጆቹ አስተዋቂ ማን ትባላለህ? ቅዱስ ያሬድ። ቅዱስ ያሬድ። እሺ። ፍቅረ ማርያም ጥላሁን። እሺ። ስምህ ማን ነው? አቡሹ። አቤኔዘር። አሜን አሜን። እሺ እሺ። እናቴስ? ማርያም ሰለሞን። እሺ። ብሌን ያሬድ። ኦኮ ጮክ ብለህ ንገረኝ። ዳዊት ሰለሞን። እሺ። ስምህን ንገረኝ። ሳሙኤል። እሺ ሳሙኤል። ጎሽ ማነው ስምህ? ሚኪ። ማ ሚኪ ተሾመ። አንተስ? ሐዋርያው ጴጥሮስ። ዛሬ እንግዲህ ጓደኞቻችሁ ጋር የመጣችሁት አይደለም? አብራችሁ ልታከብሩ? በጣም ጥሩ በጣም ጥሩ። እንግዲህ መስዬ እንኳን አደረሰሽ። እንግዲህ በሀገራችን ውስጥ እንግዲህ ብዙ ሞዴል የምትሆኚ ብዙ የሙዚቃ ስራዎችን የሰራሽ እና በህዝብ ዘንድ ተወዳጅ ሆነሽ ያተረፍሽ ወደፊትም ብዙ የሚጠበቅብሽ ነሽ እና ለወደፊት ስራሽም እንግዲህ መልካሙን ጊዜ እንዲቀጥምሽ እየተመኘውኝ ወደ ቀጣይ ጭውታችንንም እንገባለን። በዓሉ እንዴት ነው? በዓሉ እንግዲህ ያው እንደምታየው ከልጆቼ ጋር ከወንድሞቼ ከወንድሜ ልጆች ጋር ከእህቶቼ ልጆች ጋር ከጎረቤቴ ልጆች ጋር ነው በዓሉን እያሳለፍን የነበረው። ያው ጓደኛሞች ናቸው ሁሉም ሁሉም። አዎ። እና እንግዲህም ያው የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ያው በመላው የክርስትና ሃይማኖት ተከታዮች በጣም የሚከበርና የሚወደድም ሃይማኖት ነው እና ያው እንግዲህ ይህንን የመሰለ በዓል ደግሞ እኛም ከቤተሰብ ጋር እንደዚህ ተሰብስበን እያሳለፍን ነው። መስዬ እንደው እንግዲህ አብረን መጫወታችን ካልቀረ እንደው በዓልን ድሮ በልጅነትሽ እንዴት ነው ያሳለፍሽ? ውስጥ እንደው በልጅነትሽ እንግዲህ በልጅነቴ ያው በዓሉ እስከሚደርስ ድረስ ለቤተሰቦቼ ስራ ስሰራ በስራ ተጠምጄ ነው። ከዛ በተረፈ የበዓሉ ዕለት ግን እንኳን አይደለም ቤተሰቦቼ ማንም ቢጠራኝም አልሰማም። እኔም አላቀውም እንዴት እንደማከብረው። ጭፈራ ነው፣ ዝላይ ነው፣ ዘፈን ነው።
በቃ ከጓደኞቼ ጋር ከኩዮቼ ጋር አማኑኤል ቤተክርስቲያን ሄደን በቃ ዛስ ዘምሮ ሲጨፍሩት ነው ጨፍርስ ስንዘል እናከብራለን እንሆናለን። ጧት ይወጣን ማታ ነው መንገድ ማታ ነው የምትገቡት? እንዴ በነበርሽበት አካባቢ የገና ጨዋታ ነበር? እንዴ የገና ጨዋታ? አዎ ወንዶቹ የገና ጨዋታ ይጫወቱ ነበር። ገና ሁሉ ጊዜ የትምህርት ቤት ስቴዲየም አለ ሜዳ፣ እዛ ሜዳ ላይ ወንዶቹ የገና ጨዋታ ይጫወታሉ ብዙ ጊዜ። እና እኔ ምልሽ እንዴ ጥያቄ ልጠይቅሽና በገና ጨዋታ አይቆጡም ጌታ ይባላል አይደል? እንግዲህ እዛን ጊዜ አይቆጡም ጌታ የተባለው ገና ሲጫወቱ አንቺ ባደግሽበት አካባቢ እንደው አንዱ ካንዱ ጋር እንደው ተመታቶ ያቀም መታታ ነው? አዎ ያቆ ነው እንትኑ ያለው። አዎ እግር ነው ያ በገና ጨዋታ አይቆጡም ጌታ የተባለበት አንዱ እሱ ይመስለኛል። እሱ ነው። አይጎሽ እንግዲህ መስዬ ሌላው ደግሞ እንግዲህ አንቺ ያደግሽበት አስተዳደግ አለ አንቺ ደግሞ ልጆችሽን የምታሳድጊው አስተዳደግ አለና እንድሩ ይድሩ እንግዲህ ዛሬ አባተሽ አጠገብሽም ቢኖሩ እንዶ አስተዳደግሽ እንዴት ነበር እንዶ? አንቺ እኛ ያው ተወልደን ያደግነው መራቤቴ ነው አለም ከተማ ውስጥ ነው ተወልደን ያደግነው። በዓል ሲመጣ በዓሉን እንደ በዓሉ ነው የምናከብረው። ጥምቀት ሲመጣ ሁሉ ለምሳሌ ቤተክርስቲያን ማደር አለ ከታቦቱ ጋር ማለት ነው። ታቦቱን ሸኛለን እናደርሳለን እንመለሳለን እንደዚህ በቃ በበዓል ጊዜ ማለት ነው። ከዛ በተረፈ እኛ ሀገር ምን አይነት ባህል አለ መሰለህ ትልቅ ሰው ብዙ እንደዚህ ውሃ ለምሳሌ ቦኖ ደርድረን ትልልቅ ሰዎች እንስራ ይዘው እንዲሄዱ አንፈልግም። የእኛ ተራችን እስከሚደርስ ድረስ የእነሱን እንስራ የቤታቸው እናደርሳለን። ከገበያም ቢሆን እኔ አሁን ለምሳሌ ትንሽ እቃ ከሆነ ያስኩት አንድ እናት ትልቅ እቃ ተሸክመው ቢሄዱ እኔ አልደሰትም። እኔ እሳቸውን እቃ መጀመሪያ የቤታቸው አድርሼ ነው የምመለሰው። እና እንደዚህ በቃ በመረዳዳት በፍቅር በመተዛዘን ነው። ምርቃቱ ነበር ያን ያለ ምርቃቱ ነው። እኔም አሁን እኔ የምለው የዘመዶቼ የቤተሰቦቼ የአገሬ ሰዎች ምርቃት ነው ለዚህ አበቃኝ ብዬ ነው የማስበው። እንደው ስታድጊ እንደው መምህር የበለጠ እንደው የሚቆነጥጥሽ ጊዜ እንደው ትንሽ ወጥ የሚያደርግ ጊዜ እንዴት? አባቴ እንግዲህ እንትን አይደለም ብዙም አይቆጣንም። ስናጠፋም ዋ ብሎ ነው የሚያልፈን። ግን ከያዘን ጥፋታችን በርከት ብሎ ከተያዘን እኔ ነው ያርገኝ በቃ ቀይ መጀነት የዛን ያህል ነው እንትኑ። በትምህርት ቤትሽ በህፃነትሽ ያደግሽው የትምህርት አሰጣጥ እንዴት ነበረ? ያደግሽው ወደ ትምህርት ቤት ስትሄጂ ስትመለሽ የነበረው ታሪክ የልጅነትሽ ታሪክ እንዴት ነው? እሱንማ ስታነሳው ገባር ነው። እንግዲህ ያው ፊደል ይቆጠር ነው አማኑኤል ቤተክርስቲያን አለ እዛ ነው ፊደል ይቆጠር ነው። ከዛ ደግሞ አያታችን ጋር ፊደል እንደዚሁ ተምረናል። ጠፉች አሁንና አማኑኤል ስንማር እንግዲህ ብዙ ልጆች ሆነን ፊደል እዛ ጋር ይለጠፋል እንደዚህ ተያይዘን ሀሁ እንደዚህ እያለን ከዛ ደግሞ በጠርሙስ ውስጥ ሽምብራ ይደረግልንና ውሃ ይጨመርበትና ያንን ይዘን እንጀራ በበርበሬ ተነስንሶ ተቋጥሮልን ዳቦም ካለ ዳቦ ተቋጥሮልን ለዛች 5 ሰዓት ላይ እንደዚህ ለምንመለሰውም እንደዛ ተቋጥሮልን ነው የምንሄደው። ባገልግል እንዳሁን የሳህን ምሳቃ ባግ ምናምን የለም ወይ በፌስታል ነው ወይ በከረጢት ይዘን ባገልግላችንን ይዘን ሄደን ነው የተማር ነው። ከዛ በኋላ ያው ዳዊት ምናምን መልእክተን ምናምን ደግሞ አያታችን ጋር ነው አይተማርሽ። አዎ አያታችን ጋር ዳይ ስደግ ከጭስ ጨርሽ ነው ወደ ኤሌመንተሪ ስኩል ገባ። አዎ እንዶ በዛን ጊዜ በህፃነትሽ ጊዜ እንዶ እናንተ ምዘፍኑ ዘፈን ምን ነበር? እንዶ አሁን ልጆችሽ የሚዘምሩት ዝማሪ አለ የትምህርት ቤት የናንተ ጊዜ ምን ነበር? እንዶ አባባ ጫካ አሁን ባያስጨንቁኝ ደስ ይለኛል።
ብዙም አላስታውሰውም፣ ግን ያው የቤተ ክርስቲያን መዝሙር ነው የምንዘምረው። እንደዚህ በቃ የልጆች የለም የልጆች ልጆች ሆናችሁ ስትጫወቱ ራምሳለ አለው በመከራ እንባይን ሳዘር ለምን ታዘር ያለሽ ለየሞለ እንደዚህ እንደዚህ ነበሩ። አሁንልጆች የምታስታውሱልጆችም አሉ። ግን እናትሽ እንደው ልጅ አዝለው እንደው የሚያንጎራጉሩት የለም ልጅ ለማባበል? እንዴት ነበር ስፈጭም አዝዬ ስጋ ግራዝዬ ገርባዬ ፈላጠ ናውረድ ማሙዬ ናውረድ ማሙዬ ናውረድ ማሙዬ። እሺ ተመልካቾቻችን፣ አሁንም ቆይታችሁ ከዚህ ከልጆች መንደር ፕሮግራም ከብስራት ቴሌቪዥን ጋር አብራችሁ እንድትቆዩን በዓሉን አብራችሁ እንድታሳልፉ እየጋበዝን አሁንም ወደ ውጭ ጭውታችን እንሄዳለን። ከአንድ መዝሙር ወይንም ከአንድ ልጆች ጨዋታ በኋላ ተመልሰን ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።